ፋይል እስካሁን ስንጽፋቸው በነበሩት ፕሮግራሞች ፕሮግራሙ ራን በተደረገ ቁጥር ዳታዎችን እንደ አዲስ ማስገባት ግድ ይለናል። ይህም የሆነበት ምክንያት የፕሮግራሞች ዳታ በቫሪያብሎች በአሬዎች እንዲሁም በስትራክቸር ኦብጀክቶች አማካኝነት ከፕሮግራሙ ኮንትሮል ፕሮፐርቲ ጋር በአንድ ላይ ራም ላይ ስለሚቀመጡ ነው። ራም ላይ የሚቀመጡ ፕሮግራሙ ጋር ግንኙነት ያላቸው ዳታዎች በሙሉ ፕሮግራሙ መሰራቱን እንዳቆመ ወዲያውኑ ይጠፋሉ። የአንድ ፕሮግራም ዳታዎች ሳይጠፉ እንዲቆዩ ከተፈለገ ዳታዎቹ በሆነ መንገድ ኮምፒውተር ላይ ሴቭ መደረግ ይኖርባቸዋል። ዳታን ፋይል ላይ ማስቀመጥ ወይንም ሴቭ ማድረግ ይቻላል። ብዙውን ጊዜ ፋይሎች የኮምፒውተር ዲስክ ላይ ይቀመጣሉ። አንድ ጊዜ ዳታ ፋይል ላይ ሴቭ ከተደረገ ፕሮግራሙ መሰራቱን ቢያቆም እንኳን ዳታው አይጠፋም። ይህም ማለት ፋይል ላይ የተቀመጠን ዳታ በተፈለገ ጊዜ ከፋይሉ ላይ ማንበብ ይቻላል ማለታችን ነው። የዚህ ክፍል ቪዲዮ ቲቶሪያል አላማም ዳታዎችን በቋሚነት ፋይሎች ላይ እንዴት መጻፍ ወይንም ማስቀመጥ እንደምንችልና በተፈለገ ጊዜ ደግሞ የፋይሉን ኮንቴንት እንዴት ማንበብ ወይንም መጠቀም እንደምንችል ማስተማር ይሆናል። በፕሮግራመሮች አነጋገር ዳታን ወደ ፋይል ሴቭ የማድረግ ሂደት ራይቲንግ ዳታ ቱ ዘ ፋይል ይሰኛል። ራይቲንግ ዳታ ቱ ዘ ፋይል ስንል ፕሮግራሙ ቫሪያብሎችን አሬዎችን ወይንም ስትራክቸር ኦብጀክቶችን በመጠቀም ራም ላይ ያስቀመጣቸው ዳታዎች ኮፒ ተደርገው ፋይል ላይ ይጻፋሉ ማለታችን ነው። ዳታ የሚጻፍበት ፋይል ደግሞ አውትፑት ፋይል ይባላል። በተመሳሳይ ፋይሎች ላይ የተቀመጠን ዳታ የማንበብ ወይንም አውጥቶ የመጠቀም ሂደት reading data from the file ይሰኛል። ዳታ ከፋይል ላይ ሲነበብ ዴታው ከፋይል ኮፒ ተደርጎ ራም ላይ ወደሚገኝ ቫሪያብል አሬ ወይንም ስትራክቸር ኦብጀክት ላይ ይቀመጣል። ዳታ የሚነበብበት ፋይል input ፋይል ይባላል። በመቀጠል እነዚህን ሁለት ምስሎች እንመልከት። በግራ በኩል የሚገኘው ምስል ዳታን ፋይል ላይ የመጻፍን ሂደት ያሳየናል። እንደምናስተውለው ፕሮግራሙ ላይ ያሉት 3 ቫሪያብሎች ማለትም pay rate, employee ID እንዲሁም employee name ዋጋዎች ኮፒ ተደርገው ወደ ፋይል ሲጻፉ ያሳየናል። በስተቀኝ በኩል በሚገኘው ምስል ደግሞ ዳታን ከፋይል ላይ የማንበብ ሂደትን ያሳየናል። አሁንም እንደምናስተውለው ፋይሉ ላይ የሚገኙት 3 ዋጋዎች ከዲስክ ላይ ኮፒ ተደርገው ፕሮግራሙ ላይ ካሉት 3 ቫሪያብሎች ላይ ይቀመጣሉ። ፋይልን ፕሮግራማችን ላይ ለመጠቀም 3 ደረጃዎችን መከተል ይኖርብናል። አንደኛ open the file ወይንም ፋይሉን መክፈት፣ ሁለተኛ process the file ወይንም ፋይሉን process ማድረግ እንዲሁም ሶስተኛ close the file ወይንም ፋይሉን መዝጋት ናቸው። open the file ፋይሎችን ፕሮግራማችን ላይ ለመጠቀም በቅድሚያ መከፈት ይኖርባቸዋል። ፋይል ተከፈተ ማለት በፋይሉና በፕሮግራሙ መካከል ግንኙነት ወይንም ኮኔክሽን ይፈጠራል ማለታችን ነው። process the file ፋይልን process ማድረግ ማለት ዳታን ከኢንፑት ፋይል ላይ ማንበብ ወይንም ዳታን ወደ አውትፑት ፋይል መጻፍ ማለት ነው። closing the file ፕሮግራሙ ፋይሉን ተጠቅሞ ከጨረሰ በኋላ ፋይሉ መዘጋት ይኖርበታል። ፋይሉን መዝጋት በፕሮግራሙና በፋይሉ መካከል ያለውን ግንኙነት ያቋርጣል። types of files በአጠቃላይ 2 አይነት ፋይሎች አሉ። እነሱም text file እና binary file ይባላሉ። text file text ፋይሎች ASCII ወይንም Unicode በመጠቀም ወደ text የተቀየረን ዳታ ይይዛሉ። በtext ፋይል ማንኛውም አይነት ዳታ ቁጥሮችን ጨምሮ እንደ ተከታታይ ፊደል ወይንም series of characters ይቀመጣሉ። በዚህ ምክንያት text ፋይሎችን እንደ notepad ባሉ text editorsዎች መክፈት ወይንም መመልከት እንችላለን። binary file binary ፋይሎች ወደ text ያልተቀየረን ዳታ ይይዛሉ። በዚህ ምክንያት binary ፋይሎችን በtext editorsዎች መክፈት ወይንም መመልከት አንችልም። file access methods
በአጠቃላይ በሁለት አይነት መንገድ ፋይል ላይ የተቀመጠን ዴታ አክሰስ ማድረግ እንችላለን። እነሱም አንደኛ ሴኩዌንሻል አክሰስ እና ሁለተኛ ዳይሬክት ወይንም ራንደም አክሰስ ይባላሉ። በሴኩዌንሻል አክሰስ ሜተድ ፋይሉ ላይ የሚገኘው ዴታ ከመጀመሪያ እስከ መጨረሻ ቅደም ተከተሉን በጠበቀ መልኩ አክሰስ ይደረጋል። ለምሳሌ ፋይሉ መጨረሻ ላይ የተቀመጠን ዴታ ለማንበብ ቢፈለግ በቅድሚያ ከፊት ያሉትን ዴታዎች ማንበብ ግድ ይላል። በሴኩዌንሻል አክሰስ ቀጥታ ወደሚፈለገው ዴታ ዘሎ መሄድ አይቻልም። ይህ አይነት አሰራር ከቴፕ ካሴት ማጫወቻ ጋር ተመሳሳይነት አለው። እንደ ምሳሌ ካሴቱ 12 ዘፈኖች ቢኖሩትና የመጨረሻውን ዘፈን ለመስማት ብንፈልግ በቅድሚያ ከፊት ያሉትን ሁሉንም ዘፈኖች ፋስት ፎርዋርድን ተጠቅመን ማሳለፍ ይኖርብናል። በራንደም ወይንም ዳይሬክት አክሰስ ፋይል አክሰስ ማድረግ ከተፈለገው ዴታ ቀድመው የሚመጡ ሌሎች ዴታዎችን ማንበብ ሳይጠበቅበት በቀጥታ ወደ ተፈለገው ዴታ መሄድ ይችላል። ይህም ከሲዲ እና ከኤምፒ3 ፕሌየሮች ጋር ያመሳስለዋል። ፋይል ኔምስ። ፋይሎች የኮምፒውተር ዲስክ ላይ የሚቀመጡት በሚከተለው መልኩ ነው። ፋይል ኔም። ፋይል ኔም ለፋይሉ የሚሰጥ ስያሜ ነው። ለምሳሌ ማይክሮሶፍት ወርድ ላይ የሆነን ዶክመንት ክሬት አድርገን ሴቭ ስናደርገው በቅድሚያ የፋይል ስም እንድንሰጥ ይጠይቀናል። ለፋይል የሚሰጥ ስያሜ የኦፕሬቲንግ ሲስተሙን ስም አሰጣጥ ህግን የተከተለና የተለየ ወይንም ከዚህ በፊት ያልተያዘ ስም መሆን ይኖርበታል። ዶት ወይንም ነጥብ። ነጥብ በፋይሉ ስም እና በፋይሉ ኤክስቴንሽን መካከል በመቀመጥ የፋይሉን ስም ከፋይሉ ኤክስቴንሽን ይለይልናል። ኤክስቴንሽን። የፋይል ኤክስቴንሽኖች ስለ ፋይሉ ይዘት ይነግሩናል። ለምሳሌ ዶት ዋቭ እና ዶት ኤምፒ3 ኤክስቴንሽኖች ፋይሉ ኦዲዮ ፋይል እንደሆነ ይነግሩናል። ዶት ቲኤክስቲ ኤክስቴንሽን ፋይሉ ቴክስት ፋይል እንደሆነ ይነግረናል። ዶት ኤምፒ4 ኤክስቴንሽን ፋይሉ ቪዲዮ ፋይል እንደሆነ ይነግረናል። ዶት ዶክ ኤክስ ኤክስቴንሽን ፋይሉ ማይክሮሶፍት ወርድ ፋይል እንደሆነ ይነግረናል። ዶት ፒዲኤፍ ኤክስቴንሽን ፋይሉ ፖርታብል ዶክመንት ፋይል እንደሆነ ይነግረናል። ፋይል ስትሪም ኦብጀክትስ። አንድ ፕሮግራም ኮምፒውተር ዲስክ ላይ የተቀመጠን ፋይል እንዲጠቀም ከተፈለገ በቅድሚያ ፕሮግራሙ ሚሞሪ ላይ ፋይል ስትሪም ኦብጀክት መፍጠር ይኖርበታል። የፋይል ስትሪም ኦብጀክት ከሆነ ፋይል ጋር የተያያዘ ሲሆን ፋይሉን ፕሮግራሙ በቀላሉ እንዲጠቀም ሁኔታዎችን ያመቻቻል። የፋይል ስትሪም ኦብጀክት ተግባር ከሲአውት እና ሲኢን ኦብጀክቶች ጋር በጣም ተቀራራቢ ነው። ሲአውትን ተጠቅመን ዴታ ወደ ስክሪን ዲስፕሌይ ማድረግ ሲቻል እንዲሁም ሲኤንን ተጠቅመን ዴታ ከኪቦርድ ወደ ቫሪያብሎች እንዲጎርፍ ማድረግ እንችላለን። በተመሳሳይ ፋይል ስትሪም ኦብጀክቶችን በመጠቀም ዴታ ወደ ፋይል እንዲጻፍ እንዲሁም ፋይል ላይ ያለ ዴታ ተነቦ ቫሪያብሎች ላይ እንዲቀመጥ ማድረግ እንችላለን። ፕሮግራማችንን ለፋይል ኢንፑት አውትፑት ማዘጋጀት። ለሲኢን እና ለሲአውት ኦብጀክቶች አይኦስትሪም ሂደር ፋይል እንደሚያስፈልገን ሁሉ በሲ++ ፋይል ጋር የተገናኙ ተግባራትን ለመከወን ሌላ ሂደር ፋይል ያስፈልገናል። ይህ ሂደር ፋይል ኤፍስትሪም ይሰኛል። ኤፍስትሪም ለፋይል ኢንፑት አውትፑት አስፈላጊ የሆኑ ነገሮችን በሙሉ አካቶ ይዟል። በሚከተለው መልኩ ኤፍስትሪምን ፕሮግራማችን ላይ ኢንክሉድ ማድረግ እንችላለን። በኤፍስትሪም ሂደር ፋይል የአውትፑት ፋይል ስትሪም፣ የኢንፑት ፋይል ስትሪም እንዲሁም የፋይል ስትሪም ዴታ ታይፖች ዲፊኒሽን ይገኛል። አንድ ሲ++ ፕሮግራም ፋይሎችን መጠቀም ከመጀመሩ በፊት በቅድሚያ ከሶስቱ የአንዱን ዴታ ታይፕ ኦብጀክት መፍጠር ይኖርበታል። የሚፈጠሩት የፋይል ስትሪም ኦብጀክቶች ዲስክ ላይ ከሚገኘው ትክክለኛው ፋይል ጋር ይያያዛሉ። በተጨማሪም ከላይ ከዘረዘርናቸው ሶስት ፋይል ዴታ ታይፖች መካከል የምንመርጠው ዴታ ታይፕ ፋይሉ ላይ ሊከወኑ የሚችሉ ተግባራትን በቀጥታ አፌክት ያደርጋል። በመቀጠል ስለ ሶስቱ ታይፖች በዝርዝር እናያለን። አውትፑት ፋይል ስትሪም።
የዚህን ዴታ ታይፕ ኦብጀክት የምትፈጥሩት አዲስ ፋይል መፍጠር ስትፈልጉና ወደ ፋይሉ ዴታ መጻፍ ስትፈልጉ ነው። ኢንፑት ፋይል ስትሪም የዚህን ዴታ ታይፕ ኦብጀክት የምትፈጥሩት ከዚህ በፊት የተፈጠረን ፋይል ለመክፈትና ዴታ ከፋይሉ ላይ ማንበብ ስትፈልጉ ነው። ፋይል ስትሪም የዚህ ዴታ ታይፕ ኦብጀክት ዴታ ወደ ፋይል ለመጻፍ ከፋይል ለማንበብ ወይንም ለሁለቱም ተግባሮች ልንጠቀምበት እንችላለን። creating a file object and opening a file ዴታን ወደ ፋይል ከመጻፋችንም ሆነ ከፋይል ከማንበባችን በፊት ሁለት ነገሮች መሰራት ይኖርባቸዋል። አንደኛ የፋይል ስትሪም ኦብጀክት መፈጠር ይኖርበታል። ሁለተኛ ፋይሉ ተከፍቶ ከፋይል ስትሪም ኦብጀክት ጋር መያያዝ ወይንም ሊንክ መደረግ ይኖርበታል። ለምሳሌ ይሄን ሁለት መስመር ኮድ እንመልከት። የመጀመሪያው አረፍተ ነገር ኢንፑት ፋይል የተሰኘ ኢንፑት ፋይል ስትሪም ኦብጀክት ዲፋይን አድርጓል። ሁለተኛው አረፍተ ነገር ኦፕን የተሰኘውን የኦብጀክቱን ሜምበር ፈንክሽን በመጥራት student.txt የተሰኘውን ስትሪንግ እንደ አርጊመንት ፓስ ያደርጋል። በዚህ አረፍተ ነገር ኦፕን የተሰኘው ሜምበር ፈንክሽን student.txt የተሰኘውን ፋይል ከከፈተ በኋላ ኢንፑት ፋይል ከተሰኘው ኦብጀክት ጋር ያያይዘዋል። ከዚህ አረፍተ ነገር በኋላ ኢንፑት ፋይል የተሰኘው ኦብጀክት student.txt ከተሰኘው ፋይል ዴታ ለማንበብ መጠቀም ይቻላል። በተመሳሳይ የአውትፑት ፋይል ስትሪም ኦብጀክቶችን ተጠቅመን ዴታ ወደ student.txt ወደ ተባለ ፋይል ለመጻፍ በሚከተለው መልኩ መጻፍ እንችላለን። አውትፑት ፋይል ስትሪም ኦብጀክትን ስንጠቀም አንድ ማስተዋል ያለብን ነገር ኦፕን የተሰኘው ሜምበር ፈንክሽን ሲጠራ እንደ አርጊመንት የተጠቀሰው የፋይል ስም ይፈጠራል። የተጠቀሰው የፋይል ስም ካለ ደግሞ ፋይሉን ካጠፋው በኋላ አዲስ ፋይል በተመሳሳይ ስም ይፈጠራል። ሌላው የፋይል ስሞችን ስንሰጥ ሙሉ ፓዙን መጻፍ እንችላለን። ለምሳሌ ሲ ዩዘርስ accounts.txt ላይ የተቀመጠውን ፋይል አክሰስ ለማድረግ እንደሚከተለው ኦፕን ስቴትመንቱን መጻፍ ይኖርብናል። እንደምናስተውለው ሁለት ባክስላሾችን ተጠቅመናል። ይህም የሆነበት ምክንያት ባክዋርድ ስላሽ ስኬፕ ሲኩዌንስ ካራክተር በመሆኑ ምክንያት ነው። ሌላው አንድ አረፍተ ነገር ብቻ በመጠቀም በሚከተለው መልኩ የፋይል ስትሪም ኦብጀክቶችን መፍጠር እንዲሁም ፋይሉን መክፈት እንችላለን። closing a file ፋይሎችን የመክፈት ተቃራኒ ፋይሎችን መዝጋት ነው። ምንም እንኳን ፕሮግራሙ እንደተዘጋ የፕሮግራሙ ፋይሎችን በራሳቸው ቢዘጉም ፋይሎችን የሚዘጉ አረፍተ ነገሮች ፕሮግራማችን ላይ መጻፍ ጥሩ ልምድ ነው። ፋይሎችን ፕሮግራሙ ተጠቅሞ እንደጨረሰ ፕሮግራማቲካሊ መዝጋት የሚኖረውን ሁለት ጥቅም እናያለን። ጥቅም 1 ብዙ ኦፕሬቲንግ ሲስተሞች ዴታ ወደ ፋይል ከመጻፉ በፊት በጊዜያዊነት የሚያስቀምጡት ፋይል በፈር ላይ ነው። የፋይል በፈር ፋይል ጋር የተገናኙ ዴታዎችን ወደ ፋይል ከመጻፋቸው በፊት የሚቀመጡበት በጣም አነስተኛ የሆነ ሜሞሪ ክፍል ነው። ፋይል በፈሩ እንደሞላ በፈሩ ላይ የተቀመጠው ዴታ በሙሉ ወደ ፋይል ይጻፋል። ይህ ዘዴ የሲስተሙን ፐርፎርማንስ ይጨምራል። ፋይሉን መዝጋት በፈሩ ላይ ያለን ነገር ግን ወደ ፋይሉ ያልተጻፈን ዴታ ፋይሉ ላይ እንዲጻፍ ያደርገዋል። ጥቅም 2 አንዳንድ ኦፕሬቲንግ ሲስተሞች በአንድ ጊዜ ምን ያክል ፋይል መከፈት እንዳለበት ገደብ ወይንም ሊሚት ሊኖራቸው ይችላል። ይህም ማለት ፕሮግራሙ ተጠቅሞ የጨረሰውን ፋይል ሲዘጋ ሌሎች ተጨማሪ ፋይሎችን መክፈት ያስችለዋል ማለት ነው። የፋይል ስትሪም ኦብጀክቶችን ተጠቅመን በሚከተለው መልኩ ፋይሎችን መዝጋት እንችላለን። writing data to a file ከዚህ በፊት በነበሩት የቪዲዮ ቲቶሪያሎች ኢንሰርሽን ኦፕሬተርን ከሲ አውት ኦፕሬተር ጋር በመጠቀም እንዴት ዳታዎችን ወደ ስክሪን ፕሪንት ማድረግ እንደምንችል አይተናል። በተመሳሳይ ይህ ኦፕሬተር ከአውትፑት ፋይል ስትሪም ኦብጀክት ጋር በመሆን ዴታን ወደ ፋይሎች ለመጻፍ ይጠቅማል። ለምሳሌ አውትፑት ፋይል የተሰኘውን የአውትፑት ፋይል ስትሪም ኦብጀክትን በመጠቀም አይ ላቭ ሲ++ ፕሮግራሚንግ የሚለውን አረፍተ ነገር
በሚከተለው መልኩ ወደ ፋይል መጻፍ እንችላለን። እንደምናስተውለው አረፍተ ነገሩ ከሲአውት ስቴትመንት ጋር ተመሳሳይነት አለው። ብቻኛው ልዩነት በሲአውት ቦታ የአውትፑት ፋይል ስትሪሙ ኦብጀክት መቀመጡ ነው። በተመሳሳይ የቫሪያብል ዋጋዎችንም ወደ ፋይል በሚከተለው መልኩ መጻፍ እንችላለን። reading data from a file extraction operatorን ከcin ጋር በመጠቀም ከkeyboard input እንደምንቀበለው ሁሉ ይህን operator የinput stream objectን በመጠቀም ከfile data ለማንበብም እንጠቀምበታለን። ለምሳሌ input file የተሰኘውን object በመጠቀም ከfile ወደ name ወደ ተባለ variable ለማንበብ እንደሚከተለው መጻፍ ይኖርብናል።